ሰላም ጤና ክብራት ክብራትና ክብራን የብርሃን ቲቪ ተመልካቾች እንደምን ሰነበታችሁ በእያላችሁበት ሰላምና ጤና እየተመኘን ከዚህ ቀጥሎ የሰዓቱን ዜና ይፍላችሁ መትቻለሁ ተከታተሉ በኢትዮጵያ ባለው የጸጥታ ችግር ምክንያት ባንኮች ከክልል ቅርንጫፎቻቸው ጥሬ ገንዘብ ለማምጣት መቸገራቸውን ገለጹ በኢትዮጵያ ባለው የጸጥታ ችግር ምክንያት አዲስ አበባ የሚገኙት የባንኮቹ ዋና መስሪያ ቤቶች ከክልል ቅርንጫፎቻቸው ጥሬ ገንዘብ ለማምጣት መቸገራቸውን ዋዜማ ራዲዮ ከተለያዩ ምንጮች አገኘው ካለው ምንቹ ማግኘቱን ገልጿል በተለይም አዲስ አበባ ያሉት የተለያዩ ባንኮች ከቅርብ ወራት ወዲህ የገቡበት ከፍተኛ የጥሬ ገንዘብ እጥረት አንዱ ምክንያት ይኸው በክልሎች ካሏቸው ቅርንጫፎች ጥሬ ገንዘብ ማምጣት ባለመቻላቸው እንደሆነ ዋዜማ ተረድታለች ከምንጮቻችን እንደተረዳ ነው ከሆነ በኦሮሚያ አማራ ና ትግራይ ክልሎች ያሉ ቅርንጫፎች በጸጥታ ችግር ሳቢያ ከሚሰበስቡት ቁጠባ ውስጥ ራሳቸው ጋር አስቀርተው ወደ ማዕከል መላክ እያካታቸው ነው ይህም የሆነውም ቅርንጫፎቹ ገንዘቡን ሲያጓጉዙ ከጸጥታ አካላት በቂ ጀባ እያገኙ ባለመሆኑ እንደሆነ ስማቸውን መጥቀስ ካልፈለጉ የተለያዩ የባንክ አመራሮች ሰምተናል ሬ ገንዘብ በአየር ትራንስፖርት መጓጓዝ ቢኖርበት እንኳን ከባንክ ቅርንጫፍ ወደ አውሮፕላን እና ከአውሮፕላን ወርዶ ደግሞ የሚፈልገው ቦታ እስኪደርስ ድረስ በቂ የጸጥታ አካላት እጀባ መገኘት አለመቻሉን ተረግተናል በዚህም ሳቢያ በክልሎች ያሉ ቅርንጫፎች መያዝ ካለባቸው ገንዘብ በላይ ይዘው ለመቆየት እየተገደዱ ሲሆን ይህም ከፍተኛ ስጋት እንደፈተረባቸው ሰምተናል ባንኮች ለሰው ሰራሽም ሆነ ለተፈጥሮ አደጋ የሚሆን ዋስትና የሚገቡት በቅርንጫፎቻቸው ማደር የሚገባውን የብር መጠን ከወሰኑ በኋላ እንደመሆኑ ከወሰኑት በላይ ባለው የገንዘብ መጠን ላይ ለሚደርስ ማንኛውም አደጋ ምንም አይነት የመድህን ሽፋን አያገኙም ተብሏል ከዚህ አንጻርም የተለያዩ ባንኮች በየቅርንጫፎቻቸው እንዲቀመጥ የሚወስኑት የገንዘብ መጠን ከ15 እስከ አራት ሚሊየን ብር እንደሚደርስ ምንቾቻችን ይጠቅሳሉ ሲል ዘገባው ያሳያል ይህም ሲኖ ከቅርብ ጊዜያት ወዲህም በአንዳንድ የአገሪቱ አካባቢዎች ያሉ ባንኮች የተጋነነ ጥሬ ገንዘብ በካዝናቸው ውስጥ ለማቆየት መገደዳቸውን ዋዜማ መረዳት ይችላልች በአንዳንድ የክልል ከተሞች ቅርንጫፎች ከ30 እስከ 40 ሚሊዮን ብር ተከማችቶ ለረጅም ቀናት እንደቆየም ሰምተናል ለዚህም ቅርንጫፎቹ ያከማቹትም ጥሬ ገንዘብ ወደ ማዕከሎቻቸው ለመላክ በቂ ጥበቃ ማጣታቸው እንደተነም ተሰምቷል ምንጮች እንደነገሩን ጥበቃ ያቱበትን ምክንያት ከጸጥ ተቋማቱ ቢጠይቁም ምላሽ ማግኘት አዳጋጅ ይኖባቸዋል በሌላ በኩል ደግሞ አዲስ አበባ ውስጥ ባሉ ባንኮች ያለው የጥሬ ገንዘብ እጥረት መቀጠሉን ታዝበናል በ10 ሺዎች የሚቆጠር ብር ማውጣት እንዲሁም ከአንድ ባንክ ወደ ሌላ ባንክ ገንዘብ መላክ አዳጋች ሆኖ መቀጠሉ ነው የተገለጸው ውጭ ጉዳይ ሚኒስቴር የኢትዮጵያ መንግስት ያዘጋጀው የሽግር ፍትህ ፖሊሲ በጥቂት ሳምንታት ውስጥ ለሚኒስቴሮች ምክር ቤት ቀርቦ እንደሚሰድቅ አስታውቋል የረቂቅ የሽግር ፖሊሲው ዝግጅት በአሁኑ ወቅት የመጨረሻው ምዕራፍ ላይ እንደሚገኝ ሚኒስቴሩ ገልጧል መንግስት አማኒና አገራዊ በተነይ ሽግፍታ አማካኝነት ከጠያቂነትን እርቅን እና እውነትን ማፈላለግ ተግባራዊ ለማድረግ እንቅስቃሴ እያደረገ እንደትነም ተገልቷል ሚኒስቴሩ ይህን ያለው ዓለም አቀፉ የሰብአዊ መብት ሰቶች መርማሪ ኮሚሽን የጊዜ ቆይታ ሳይራዘም መቅረቱ በታወቀ ማግስት እንደሆነ ተገልጿል